ታድግ ኢትዮጵያ ታውቋል ምነትሽ የዳዊት ዘር ድጋም ሆኗል ጸሎትሽ ኢትዮጵያ ብጽት ኢትዮጵያ ብጽት ጸሎት ያርግልሻል ያደረሰልሽ ይኸው ያሳይሻል በተገለጸልኝ በተገለጸልኝ በደረስኩትን ቤት እኔም ተመርኩዘሽ ትደግሚያለሽ ዳዊት መንፈሳዊ ምስጢር መንፈሳዊ ምስጢር በግዕዝ ታስሮብን ቀዳማዊ ንጉሥ ተርጉሞ ፈታለን ሰው ምስጢርን ሳያውቅ ሰው ምስጢርን ሳያውቅ እንደዚሁ እንዳይሞት አትሙት እያለ እውቀት ገለጸለን ኢትዮጵያ ፈግታ ኢትዮጵያ ፈግታ የሽሮ ስጧል በማይጨው ሰርታለች አጣፍጣ ወቷን እናት በሞያዋ እናት በሞያዋ ምስኩን የታደለች የጥንት ቅመሟን አማስላዋሃደች ከቀድሞም ዛሬ ከቀድሞም ዛሬ ሕይወት በጣም በልጧል በብዙ ተማስሎ መልካም ሆኖ ናፍቷል ፈታት የወለጠ ፈሳት የወለጠ መግደናችን ይቅር ወጡን የሚያስማማው ማማታው ፍቅር